ጠናስልን ተከብራችሁ የብሬዲዮ አድማጮች ለቱን የብሬዲዮ ዜናዎች እናሰማችኋለን። ዜናውን እናሰማችሁን ያብተማ ሰፋና ታምሩ ገዳነን በቅድሚያ ማረስተ ዜና። በሃይቅና በተውለደሬ እየተደረገ ያለው ውጊያ የአማራ ክልል ፕሬዝዳንት ሪ ከነስክንድር ችሎታ ፍኔቶ ሰዱት ለሌላ ጣቢያ መወሰድ በውጭ ሀገር ሆኖ በኢትዮጵያ ላይ ሽብር ጥቃት እንዲፈጸም የቀሰቀሰው ካለበት ሀገር ውጣ መባል የመከላከያ አርምጃና የፋኖ የመሳሪያ ጥያቄ የቤንሻንጉል ክልል ሹመት የተባበሩት መንግስታት ድርጅት ሰራተኞች ሮሮና ሌሎችም ወቅታዊ መረጃዎች አሉን። ዝርዝሩን እንሆ። አማራና አፋር ክልል ተጠቅቶ የሚተርፍ የኢትዮጵያ መንግስትና ህዝብ የለም። ሁሉም ወደ ወሎ ግንባር ሊዘምትና ጸረ ህወሓት ማጥቃት እርምጃው እንዲደግፍ የአማራ ክልል አዲሱ ፕሬዝዳንት ጥሪ ያቀረቡ። የአማራ ክልል አዲሱ ፕሬዝዳንት ዶክተር ይልቃል ከፋለ ዛሬ በወቅታዊ ጉዳይ ላይ በሰጡት መግለጫ ሁሉም ወደ ወሎ እንዲተምና እንዲዘምት ጥሪ ያቀረቡ። የግልም ሆነ የመንግስት መሳሪያ ያላቸው ሁሉ ትጥቃቸውን አጠናክረው ወሎ ግንባር እንዲሰለፉ ጥሪ ያቀርበዋል። አሸባሪው የትነግ ኃይል ያለማቋረጥ በርካታ ወገን ገድሏል፣ ህዝብ አፈናቅሏል፣ መንግስትና ህዝብ የሰራውን መሰረተ ልማት አውድሟል። ጥቃቱን መመከት የሚቻለው ራስን በማደራጀትና በአንድነት በመነሳት መሆኑን ገልጸው አማራና አፋር ክልል ተጠቅቶ የሚተርፍ የኢትዮጵያ መንግስትና ህዝብ የለም ብለዋል። መላው የሀገሪቱ ህዝብ በአንድነት የሚነሳበትና ጠላትን ከሀገር የሚያጠፋበት ጊዜ መሆኑን ጥሪ አቅርበዋል። ይህን ጠላት መላው የሀገራችን ህዝብ በአንድነት ተደራጅተን በምንችለው ሁሉ አስተዋጽኦ በማድረግ ለመመከትና ከሀገራችን ለማጥፋት ቆርጠን የምንነሳበት ጊዜ አሁን ነው። አማራና አፋር ክልል ተጠቅቶ የሚተርፍ የኢትዮጵያ መንግስትና ህዝብ የለም። ጥቃቱ የሁላችንም ነው። የጥቃቱ ዓላማ ኢትዮጵያን ማፍረስና ምስራቅ አፍሪካን ማተራመስ መሆኑን የገለጹት የአማራ ክልል አዲሱ ፕሬዝዳንት ትግሉ የአማራና የአፋር ብቻ ሳይሆን የመላው ኢትዮጵያ መሆኑን ደጋግመው ገልጸዋል። የክልሉ መንግስት አስቀድሞ ባደረገው የክተት ጥሪ የጠላትን ኃይል በተለያዩ አካባቢዎች መክታት መቻሉን የገለጹት ዶክተር ይልቃል ከፋለ የአገር መከላከያ ሰራዊት፣ የአማራ ልዩ ኃይል፣ ፋኖና ሚሊሻ ጋር በመሆን በተለያዩ አካባቢዎች መመከት ተችሏል ብለዋል። በቅርብ ጊዜ የጠላት ኃይል ከጀርባው ብዙ ህዝብ በማስከተል ትኩረቱን ደሴና ኮምቦልቻ ላይ በማድረግ ጥቃት እያደረሰ መሆኑን ጠቅሰው ጥቃቱን ለመመከት ጀግናው መከላከያ ሰራዊት፣ የአማራ ልዩ ኃይል፣ ፋኖና ሚሊሻ ከጀግናው የአካባቢው ህዝብ ጋር ጠላትን እየተፋለሙ መሆኑን አመልክተው አኩሪ ጀብዱ እየተፈጸመ ነው ብለዋል። የደቡብ ወሎ ህዝብ በአንድነት በመትመም ከሰራዊቱ ጋር በመሰለፍ ስንቅ በማዘጋጀት እና ሞራሉን በማንሳት ጀግንነት ደጀንነቱን እያረጋገጠ ይገኛል ብለዋል። ጠላት አሁንም ህዝብ አሰልፎ እየመጣ ስለሆነ ጠላትን ለመደምሰስ ሁሉም መተባበር ይገባዋል ብለዋል። ቀደም ሲል የተጠራውን የክተት ጥሪ መነሻ በማድረግ ሁሉም የመንግስትና የግል ታጣቂ ወደ ወሎ ይትመም ይዝመት ሲሉ ጥሪያቸውን አቅርበዋል። ተፈናቃይ ወገኖችን በመደገፍ ረገድ በውጭና በሀገር ውስጥ የሚኖሩ ዜጎች ድጋፍ እንዲያደርጉም ጠይቀዋል። የህዝባችን እንባ በጀግኖች ትግልና መስዋዕትነት ይታበሳል፣ ጠላትን እንደምናሸንፈው አልጠራጠርም ሲሉ ዛሬ ባቀረቡት ዳግም የክተት ጥሪ አሳውቀዋል። ይህ በእንዲህ እንዳለ ሰሞኑን በአንድ እርሻ ጉብኝት ላይ ተነስ ታጠቅ ዝመት ማለት አያስፈልግም ያሉት ጠቅላይ ሚኒስትር አብይ አህመድ በመንግስት ኮሚኒኬሽን ጽፈት ቤት በኩል ይፋ የተደረገውን የክተት አዋጅ በአንደበታቸው እንዲናገሩና እሳቸው ራሳቸው የክተት ጥሪ እንዲያቀርቡ አስተያየት ሲሰጥ መቆየቱ ይታወሳል። ይህ ብሬዲዮ ወቅታዊ መረጃ ምንጭ ነው። ባለፈው ግንቦት 2001 ኤሮፓ ቁጥጥር በኢትዮጵያ ጉዳይ ረቂቅ ሀሳብ ያረቀቀው የአሜሪካ የህዝብ ተወካዮች ምክር ቤትም አብላጫ አባላቱ ወደ ድምፀ ውሳኔ እንደማይሄዱ እየተነገረ ይገኛል። ጉዳዩን በቅርብ ርቀት ከሚከታተሉት የኢትዮጵያና የትውልደ ኢትዮጵያን ስብስብ የሆነው የአማራ ማህበር በአሜሪካ ባገኘው መረጃ በኢትዮጵያ ላይ የአሜሪካ የህዝብ እንደራሴዎች የውጭ ጉዳይ ኮሚቴ ያረቀቀው ሀውስ ሪዞሉሽን 445 የተባለው ረቂቀ ሀሳብን በርካታ የኮንግረስ አባላትም እንደማያጸድቁትም ከወዲሁ አቋማቸውን ኦፊሴላዊ ባልሆነ መንገድ እየገለጹ ሲሆን ይህ በኮንግረስ አባላቱ መካከል ልዩነት መፈጠሩ ረቂቀ ሀሳቡም ያለሙሉ ድጋፍም በቀጣይነት ወደ አጠቃላይ የኮንግረስ ሀውስ ለድምፅ ውሳኔ ከመቅረቡ በፊት መቀየርና መሻሻል ያለባቸው አንቀጾችም እንዲሻሻሉ እድል እንደሚኖር ተገምቷል። የሁኔታውን አሳሳቢነት ከግንዛቤ ውስጥ የከተተው የአማራ ማህበር በአሜሪካ ለትውልደ ኢትዮጵያኖችና የኢትዮጵያ ወዳጆች ባሰራጨው አጭር መልእክት በነገው ዕለት ይካሄዳል ተብሎ የሚጠበቀው የአሜሪካም ተወካዮች ምክር ቤት ስብሰባ በኢትዮጵያ ላይ የሚያመለክተው ኤችአር 45 ወደ ህጋዊነት ከመጽደቁ በፊት ትውልደ ኢትዮጵያኖችና የኢትዮጵያ ወዳጆች የምክር ቤቱ አባላት በሚኖርባቸው ግዛት የሚገኙ እንደ ኮንግረስ ውመን ካረንባስ የመሳሰሉት ተጽዕኖ ፈጣሪ የምክር ቤቱ ኃላፊዎች ኤችአር 445ን ከማጽደቅ
ከመልቀቃቸው በፊት በህዋት በኦነግ ሸኔና በጉሙዝ ታጣቂዎችም የጅምላ ጭፍጨፋና መፈናቀል የደረሰባቸው በሾች የተቆጠሩ ሰላማዊ አማራ ብሔር ተወላጆች ጉዳይን በኤችአር 45 ረቂቅ ሐሳብ ውስጥም እንዲካተት እንዲያደርጉ በኢሜልና በስልክም እንዲጠይቁ እንዲያሳውቁ የአማራ ማህበር በአሜሪካ ወገናይና ሰባይ ጥሪ አቀርቧል። የረቂቅ ሐሳቡ ኤችአር 45ን ወቅታይ የኢትዮጵያ ነባራዊ ሁኔታን ያላገናዘበ መሆኑን የአማራ ማህበር በአሜሪካም ጠቅሰን በትላንትናው ዕለት መዘገባችን ይታወሳል። በህዋት ላይ የሚወሰደው የመልሶ ማጥቃት እርምጃ በተጠናከረ ሁኔታ ቀጥሏል። በወረባቦ ባንድ በኩል የገባው ኃይል ተመቶ መውጣቱ ተገለጸ። የኮምቦልቻን ከተማ ለመቆጣጠር በወረባቦ ወረዳ ሐራ በኩል ወደ ኮምቦልቻ ለመግባት በከፍተኛ ደረጃ ታጥቆ በተለያዩ አቅጣጫዎች ጥቃት ለመሰንዘር የሞከረው የአሸባሪ ህወሓት ኃይል ሙሉ ለሙሉ በሚባል ደረጃ ተመቶ እንዲያፈገፍግ የተደረገ ሲሆን፣ ባንድ በኩል ወደ ወረባቦ ገብቶ ከነበረበትም በተወሰደበት እርምጃ ወደ ኋላ እንዲያፈገፍግ መደረጉ ታውቋል። የሽብር ቡድኑ በተለያዩ አቅጣጫዎች የከፈተው ጥቃት ዋና ዓላማ የኮምቦልቻና የደሴ ከተሞችን ለመቆጣጠር ያለመ ሲሆን በሃይቅ መግቢያ ላይ ከትላንት ጀምሮ ሲደረግ የነበረው ውጊያ ዛሬ በወገን የበላይነት ሙሉ ለሙሉ አካባቢው በቁጥጥር ስር እንዲሆን ተደርጓል። የሃይቅ ከተማ የኢንተርኔት አገልግሎት ከትላንት ጀምሮ በከፊል እንዲቋረጥ የተደረገ ሲሆን፣ የሃይቅ ከተማን ለመቆጣጠር ባለፉት ሁለት ቀናት ሲደረግ የነበረው ውጊያ በሽብር ቡድኑ ላይ በተወሰደ የመልሶ ማጥቃት እርምጃ ሙሉ ለሙሉ እንዲከሽፍ መደረጉ ታውቋል። የመከላከያ ሰራዊት የአማራ ልዩ ኃይል ፋኖና የአካባቢው ወጣት ቶች በተቀናጀ መንገድ እስከ ግንባር ድረስ በተለያዩ አቅጣጫዎች ከተማዋን ለመቆጣጠር የመጣው ኃይል ላይ በወሰዱት እርምጃ ሙሉ ለሙሉ እንዲያፈገፍግ ተደርጓል። ህወሓት በተቆጣጠራቸው አንዳንድ ከተሞች አስቀድመው መረጃ ሲያቀብሉ የነበሩ ባንዶችን ሹመት እስከ መስጠት መድረሱም ከአካባቢው የሚወጣው መረጃ ይገልጻል። በሀብሩ ወረዳ ሹመት የሰጣቸው ግለሰቦች በህዝቡ የሚገባቸውን እርምጃ ሊወሰድባቸው ይገባል የሚል አስተያየት እስከ መስጠት ደርሷል። በሌላ በኩል በደሴና በኮምቦልቻ የሚገኙ ባለሀብቶች የመከላከያ ሰራዊቱ በተለይም የአማራ ልዩ ኃይልና ፋኖና ሚሊሻ ለሚያደርጉት እንቅስቃሴ በከፍተኛ ደረጃ እንዲደግፉ ጥሪ እየቀረበ ይገኛል። ይህ በእንዲህ እንዳለ በአፋርም ተመሳሳይ ወረራ ለማድረግ የሞከረውን ህወሓት ዛሬ በአፋር ሰመራ ከተማ ህዝቡ አደባባይ ወጥቶ የሽብር ቡድኑን ተቃውሟል። የአፋር ክልል መንግስት ወጣቶች የአፋር ሚሊሻ በጋራ በመሰለፍ የሽብር ቡድኑን እስከ መጨረሻ ድረስ ለመፋለም በተለይም ከዚህ ቀደም በጋሊምሶ በትምህርት ቤት ውስጥ የተጠለሉ ህጻናትና ሴቶች ላይ በከባድ መሳሪያ የፈጸመው ጭፍጨፋ በቅርቡም በእዋ የፈጸማቸውን ጥቃቶች መሰረት በማድረግ ህዝቡ በከፍተኛ ደረጃ ተቃውሞውን ገልጿል። ህወሓት በአፋር በኩል በተደጋጋሚ የሚያደርገው ጥቃት ከጅቡቲ ወደ ኢትዮጵያ የሚመጣውን መስመር በመቆጣጠር ኢትዮጵያ ላይ የሚያደርገውን ጥቃት ለማጠናከር በማሰብ ኢትዮጵያን ለማዳከም ከወጠነባቸው ግንባሮች አንዱ መሆኑ ተደጋግሞ መገለጹ ይታወሳል። ህወሓት በሰሜን ወሎ ከተቆጣጠራቸው አካባቢዎች አልፎ ወደ ደቡብ ወሎ ለመስፋፋት የሚያደርገውን ሙከራ በአሁኑ ወቅት በተቀናጀ መንገድ በመከላከያ ሰራዊት በአማራ ልዩ ኃይልና ሚሊሻ በተለያዩ ግንባሮች እየተመከተ ሲሆን፣ ይህ የመልሶ ማጥቃት እርምጃ እስከ መጨረሻው ድረስ እንዲቀጥልና መንግስትም ከዚህ ቀደም እንዳደረገው የጦርነት እንቅስቃሴውን በፖለቲካ ውሳኔ ስም እንዳያስቆም ተደጋጋሚ ጥያቄ እየቀረበ ይገኛል። ህወሓት በሰሜን ወሎና በደቡብ ጎንደርና ሰሜን ጎንደር ያደረገውን ወረራ ተከትሎ በተወሰደበት የመልሶ ማጥቃት እርምጃ እየተዳከመ እንዳለ መንግስት ለ35 ቀናት ጦርነቱን በፖለቲካ ውሳኔ ማቆሙ ሰሞኑን ራሱን አጠናክሮ የማጥቃት እርምጃ እንዲወስድ አድርጓል የሚል ወቀሳ ሲቀርብ መቆየቱን መቅሰን መዘገባችን አይዘነጋም። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ቀደም ሲል በጎንደር ከተማ በባህር ዳርና በአዲስ አበባ ከተሞች ላይ ጥቃት ፈጽሞ ወጪውን እኛ እንከፍላለን በማለትም የአሸባሪነት ቅስቀሳ ያደረገው የህወሓት አክቲቪስቱ ከእስራኤል ወደ ኢትዮጵያ ተጠርዞ እንዲባረር ፍርድ ቤት ውሳኔ አስተላለፈበትም። ግለሰቡ በአገሩ ልጆች ላይ ቅሬታውን አሰማም። በወዳጆች ስር ዩቲዩብ ገጹ ላይ መብሬ ራማ ተብሎ የሚታወቀው ትክክለኛ ስሙ መብራቶም ገብሩ የተባለው ግለሰብ ቀደም ሲል ጎንደርን፣ ባህር ዳርና አዲስ አበባን አንድዷቸው እኛ ገንዘብ እንከፍላለን በማለት በዩቲዩብ ላይ በቀጥታ ወጥቶ ሲቀሰቅስ የተመለከቱት ትውልደ ኢትዮጵያን ቤተ እስራኤላኖች አክቲቪስቶች ኢትዮጵያኖችና በእስራኤል የሚገኘው የኢትዮጵያ ኤምባሲ ጉዳዩን በጋራ በህግ እንዲያዝ ባደረጉት ጥረት ግለሰቡ በ17 ቀናት ውስጥ እጁን ለኢትዮጵያ ኤምባሲ በመስጠት የእስራኤል ግዛትን ለቆ እንዲወጣ ፍርድ ቤት ትዕዛዝ አስተላልፎበታል። ከአካባቢው የደረሰ መረጃ እንዳብራራው ከቴል አቪቭ ከተማ በቅርብ ርቀት የምትገኘው
የመካከለኛው የእስራኤል ከተማ በሆነችው ፒታህም ፍርድ ቤት የቀረበው ተከሳሹ መብራቶም እኔ ኢትዮጵያ አይደለሁም ወደ ኢትዮጵያ በጥረስ ህይወቴ አደጋ ውስጥ ይወድቃል የሚል መከላከያ ሐሳብ ቢያቀርብም ወደ እስራኤል የመግቢያ ቪዛ የተሰጠ ኢትዮጵያዊ ተብለህ ነው እኛ ትግራይ የምትባል አገር አናቀም ያለው ፍርድ ቤቱ መብሬ ራማ ወይ መብራቶምን የእስራኤል ግዛትን ለቆ ከመውጣት ውጪ ሌላ አማራጭ እንደማይኖረው እንደተነገረው ጉዳዩን የተከታተሉ ምንጮች ካደረሱ መረጃ ለማወቅም ተችሏል። በእስራኤል የመጀመሪያው ትውልድ ኢትዮጵያዊ የህዝብ እንደራሴና የማህበረሰብ አንቀንቃኝ የሆኑት አቶ ሸሎሞ ሞላን ጨምሮ በርካታ ትውልድ ኢትዮጵያን አክቲቪስቶችን ጭምር እናንተ የምኒልክ አሽከሮች በማለት ከዚህ ቀደም በተለያዩ ጊዜያትም ዝልፊያና ዛቻ ያሰማባቸው መብሬ ራማ ከፍርድ ቤት ውሳኔው በኋላ በወዳጆች ትስስር ገጹ ላይ እንዳጋራው ከስምንት ዓመት በላይ ስታገል ቆሜ ዛሬ አንድም ሰው ከጎኔ የቆመ ድምጽ የሆነኝ ተጋሩ ባለመኖሩ በእጅጉ አዝኛለሁ ሲል በአንድ ወቅትም በርታ በማለትም ሲያነሳሱት የነበሩት ዛሬ ግን ጀርባቸውን ለሰጡት ተጋሮችም ቅሬታውን ገልጿል። ከአንዲት በት እስራኤላዊት ትዳር መስርቶ የመኖሪያ ፍቃድ በየአመቱ የሚታደስለት መብሬ ራማም የልጅ አባት በመሆኑ የእስራኤል ዜግነት ሊሰጠው በሂደት ላይ መሆኑን የተናገሩት ምንጮችም በቀረበበት ክስ ሳቢያ የዜግነት መጠየቂያ መብቱም እንደተሰረዘበትም ታውቋል። የግለሰቡም በጥላቻ ንግግር ሊከሰስ መሆኑን ቀደም ሲል መዘገባችን አይዘነጋም። እስክንድር ነጋ በቅሊንጦ እስር ቤት ድብደባ እንደተፈጸመበት መንግስት ለመካድ ሞከረ። ችሎቱን ለመከታተል ሄደው የነበሩ ከታሰሩበት ፖሊስ ጣቢያ ወደ ሌላ ተዛወሩ። የባልደራስ እውነተኛ ዲሞክራሲ ፓርቲ መሪ እስክንድር ነጋ በቅሊንጦ እስር ቤት ድብደባ የደረሰበት ሲሆን በድብደባው ሳቢያ ዛሬ ፍርድ ቤት ሳይቀርብ ቀርቷል። የእስክንድር ህይወት አሳሳቢ መሆኑ ተገልጿል። ድብደባው መፈጸሙን የእስር ቤቱ የፈረቃ ኃላፊ የሆኑት ዋና ሳጅን መስፍን ይልማ ዛሬ ለችሎት ተናግረዋል። የጠቅላይ ሚኒስትር አብይ አህመድ የኮሚኒኬሽን ጉዳዮች ጽህፈት ቤት በበኩሉ ድብደባ ተፈጸመ የሚባለው ሐሰት ነው፣ የግለሰቦች ግጭት ነው በማለት ሁኔታውን ለማስተባበል ሞክሯል። በእነ እስክንድር ላይ የአቃቤ ህግ ሐሰተኛ ምስክሮችን ለመስማት በዛሬው ዕለት የነበረው ቀጠሮ እንደተጠበቀ ቢሆንም እስክንድር ሳይቀርብ የቀረ ሲሆን እስክንድር ያልቀረበበትን ምክንያት የባልደራስ እውነተኛ ዲሞክራሲ ፓርቲ የድርጅት ጉዳይ ኃላፊ የፖለቲካ እስረኛው ስንታየው ቸኮል ለፍርድ ቤቱ ቀድሞ አስረድቷል። በትላንትናው ምሽት በእስክንድር ላይ የግሩፕ ጥቃት በቅሊንጦ እስር ቤት የተፈጸመ ሲሆን የጥቃት ድርጊቱን ተከትሎ እስክንድር ለጠበቆችም ሆነ ለማንም ሰው በአካል መታየት እንዳልፈለገና ቢያንስ ለአንድ ሳምንት ችሎት እንደማይገኝ ታውቋል። በእስክንድር ላይ በተፈጸመው ድብደባ ጉልበቱ መቁሰሉን ዋና ሳጅን መስፍን ይልማ የተባሉት የቅሊንጦ ወህኒ ቤት ፈረቃ ኃላፊ ለፍርድ ቤቱ የተናገሩ ሲሆን በእስክንድር ድብደባ ምክንያት በተከታታይ ምስክር የመስማት ቀጠሮ ተሰርዞ ለፊታችን ሰኞ ጥቅምት 15 2014 ዓ.ም ተለዋጭ ቀጠሮ ተሰጥቷል። ከዚሁ ጋር በተያያዘ ችሎት ለመታደም የተገኙ ሁኔታውን ሲሰሙ በለቅሶና በሐዘን በግልጽ ቅጭታቸውን የገለጹ ሲሆን ከችሎቱ በመውጣት እስክንድር ወደሚገኝበት ቅሊንጦ ማረሚያ ቤት በመሄድ ሁኔታውን ለማጣራት እንቅስቃሴ እንደጀመሩ፣ በዛው በፍርድ ቤቱ አጠገብ በርካታ የአዲስ አበባ የታጠቁ ፖሊሶች በመምጣት በአቅራቢያው በሚገኘው ልደታ ፖሊስ ጣቢያ አፍሶ የወሰዷቸው ሲሆን እስከ ምሽት ድረስ ከቆዩበት ልደታ ፖሊስ ጣቢያ ወደ አምስተኛ ፖሊስ ጣቢያ ማምሻውን መዛወራቸው ተገልጿል። ከእነ እስክንድር ጠበቆች አንዱ ጠበቃ ሄኖክ አክሊሉ ዛሬ ለችሎቱ አቶ እስክንድር ከተያዙበት ሰኔ 24 ጀምሮ አብሬያቸዋለሁ፣ ገና ሲያዙ ተደብድበዋል፣ ቃሊቲ ተደብድበዋል፣ በተደጋጋሚ የተደበደቡ ያሉት እስክንድር ላይ የሚፈጸም ስንታየው ላይ የማይፈጸም ስንታየው ላይ የሚፈጸም እስክንድር ላይ የማይፈጸም አለ። ዛሬ እስክንድር ላይ ስለተፈጸመው ድብደባ ችሎቱ መነጋገር ያለበት እስክንድር በተሰየመበት ነው ማለት ጥያቄ አቅርበዋል። የጠቅላይ ሚኒስትር አብይ አህመድ አስተዳደር የኮሚኒኬሽን ጉዳዮች ጽህፈት ቤት በማህበራዊ ገጹ ላይ በእስክንድር ላይ ድብደባ መፈጸሙን ተከትሎ የሚቀርበውን ተቃውሞ በማስተባበያ ለመከላከል ሞክሯል። እስክንድር ነጋ ላይ ድብደባ ተፈጽሞባታል በሚል በማህበራዊ ገጾች እየተናፈሰ የሚገኘው መረጃ ሐሰት ነው ሲል ገልጾ ክስተቱ በግለሰቦች መካከል የተፈጠረ አለመግባባት እንጂ ምንም አይነት የፖለቲካ እንደምታ የለውም፣ በግለሰቦች ላይ የደረሰ ጉዳትም እንደሌለ ታውቋል ብሏል። ይህ በእንዲህ እንዳለ እስክንድር ነጋ በምርጫ ለመወዳደር መወሰኑን ተከትሎ በቃሊቲ እስር ቤት ህይወቱን አደጋ ላይ የሚጥል እርምጃ መወሰዱና በጊዜው በቀረበው ተቃውሞ ወደ ቅሊንጦ እስር ቤት እንዲዛወር መደረጉን መዘገባችን ይታወሳል። ጠቅላይ ሚኒስትር አብይ አህመድ እነ እስክንድር አስቀድሞ ባላደራ ምክር ቤትን በማቋቋም በአዲስ አበባ ጉዳይ ላይ ያልተመረጠ መንግስት ሊወስን አይገባም፣ አዲስ አበባ የሁሉም ኢትዮጵያውያን ከተማ ነች ማለታቸውን ተከትሎ አደራ ባላደራ የሚባል ነገር የለም፣ ጦርነት ውስጥ እንገባለን ማለታቸው ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ህወሓት በሚቆጣጠራት ትግራይ ክልል ውስጥ ለዓለም አቀፍ የእርዳታ ተቋማት የሚሰሩ ኢትዮጵያን ሰራተኞች ከህወሓት ታጣቂዎች በማዋከብና እስራት እንደገጠማቸው አንድ ምዕራባዊ ጋዜጠኛ አጋለጠ። በቅርቡ የተባበሩት መንግስታት በኢትዮጵያ ውስጥ ወገንተኛ አቋም እንዳለው ህወሓትን የዘቀጠም ጨካኝ ድርጅት ነው የሚል አስተያየታቸውን የሰጡ የድርጅቱን ገመና እና ሚስጥር ያጋለጡ ሁለት የተባበሩት መንግስታት የኢትዮጵያ ተወካዮች እውነታውን በመናገራቸው መሸለም ሲገባቸው በተቃራኒው ከስራቸው እንዲነሱ የተደረገበትን ቃለመጠይቅን ያ
ያካሄደው ካናዳዊው ጋዜጠኛና ጸሐፊ ጄፍ ፒየርስ ገና ተቆንጥሮ ያልተነካው መረጃ መካከል በማለትም ባሰራጨው መረጃ የተባበሩት መንግስታት ሰራተኞች የሆኑ ትውልድ ኢትዮጵያኖች የድርጅቱ ሰራተኞች አንዳንዶቹ በብሔራቸው በህወሓት ታጣቂዎች ዘለፋም ድብደባና ለቀናትም የዘለቀ እስራት ይደርስባቸዋል ይህንንም የሚያቁ የተባበሩት መንግስታት ከፍተኛ ባለስልጣናት ችግሩን በአደባባይ ከመናገር ወይም ከማውገዝ ዝምታን መርጠዋል ሲሉ ማነታቸው መናገር ያልፈለጉ ምንጮች ገጠመኛቸው ለጋዜጠኛ ጄፍ አካፍለውታል። ባለፈው ሐምሌ ወር አጋማሽ ውስጥም አንድ ለዓለም አቀፉ የህፃናት ተቋም ዩኒሴፍ የሚሰራም ሰራተኛም በመቀሌ ከተማ ከሚገኘው የሥራ ቦታው ወደ ማረፊያ ስፍራው ሲመለስም ለአምስት ቀናት የገባበትም ያለመታወቁ የተረዳው የተባበሩት መንግስታትም ሰራተኛውን በኋላ ወደ አፋር ክልል ቢያዛውረውም የተባበሩት መንግስታት ከፍተኛ ባለስልጣናት በኢትዮጵያው ባልደረባቸው ላይ በህወሓት ታጣቂዎች የደረሰበትን በደልና የሰብአዊ መብት ረገጣን ቢረዱትም ስለደረሰው መጥፎ አጋጣሚ ሪፖርታቸው ላይ እንዳላሰፈሩት ወይም የተባበሩት መንግስታት ስለ ጉዳዩ በአደባባይ ወጥቶ መናገር አለመፈለጉን ምንጮቹ ለጋዜጠኛ ጄፍ ፒርስም ስለ ጉዳዩ አጋርተውታል። አንድ የተባበሩት መንግስታት የእርዳታ መኪና አሽከርካሪ በአፋር ክልል ውስጥ ለአንድ ቀን ሲታሰር ጉዳዩን በደህንነትም ሪፖርቱ ላይ ያሰፈረው የተባበሩት መንግስታት ድርጅት ህወሓት በሚቆጣጠረው በትግራይ ክልል ውስጥ የሌላ ብሔር ተወላጆች የሆኑ የተባበሩት መንግስታት ሰራተኞች ላይ በደልና ግፍ ሲፈጸምባቸው የተባበሩት መንግስታት ዝምታን መምረጡ ወይም ሰራተኞቹን ወደ ሌላ አካባቢ እንዲዛወሩ ማድረጉ የተባበሩት መንግስታትም ከፍተኛ ኃላፊዎችም ለሰራተኞቻቸው ግድ እንደማይሰጣቸው መመላከቻና አሳዛኝ ነው ብሎታል ጋዜጠኛ ጄፍ ፒየርስ። የድንበር የለሹ ሐኪሞች ድርጅት ወይም ሜዲሲንስ ሳን ፍሮንቲር ሰራተኛ የነበሩ ሶስት የአማራ ብሔር ተወላጆችም ለበርካታ ቀናት በህወሓት ታጣቂዎች መታሰራቸውን የገለጸው ጋዜጠኛ ፒየርስም ህወሓቶችም ወንጀል ሲሰሩ ዝምታን መስፈኑ ነገሮችን ገፍተው ከመጡ የሚታደገን ኃይል የለም የሚል መንፈስ በተባበሩት መንግስታት ኃላፊዎች ዘንድም መጉላቱን ምንጮቹ ተናግረዋል ብለዋል። ህወሓት የተባበሩት መንግስታት ሰራተኞችን ያንገላታል ያስራል ስለሚባለው የጋዜጠኛ ጄፍም ምንጮች ወቀሳም እስካሁን ድረስም ከተባበሩት መንግስታትም ሆነ ከህወሓት በኩል የተሰጠ ምላሽ የለም። መከላከያ በጠላት ላይ ከፍተኛ ጉዳት እያደረስኩ ነው ሲል ማምሻውን መግለጫ ወጣ። አሸባሪው ህወሓት በመረጠው የውጊያ ስልት ከፍተኛ ኪሳራ እየደረሰበት ይገኛል ሲል የመከላከያ ሚኒስቴር ዛሬ ማምሻውን በማህበራዊ ገጹ ባወጣው መግለጫ አስታውቋል። ጠላት በመረጠው የውጊያ ስልት ከፍተኛ ኪሳራ እያስተናገደ ይገኛል። አሸባሪ ህወሓት የትግራይን ህዝብ ከህፃን እስከ አዋቂ ለወረራ በማንቀሳቀስ ያለ የሌለ ኃይሉም በወሎ መርሳ አቅጣጫና በሀራ ጭፍራ በኩል አሰማርቷል በማለት መከላከያ በእግረኛና በአየር ኃይል እየተወሰደ ያለ እርምጃ እንዳለ ገልጿል። ጠላት ህዝቡን ያሰለፈው በዋናነት በሶስት አሰላለፍ ከፋፍሎ ነው። የመጀመሪያው በግንባር የሚዋጋና በሰው ኃይል የበላይነት ወስዶ ፍላጎቱን ለማሳካት እየጣረ ሲሆን፣ ሁለተኛው የቅርብ ድጋፍ ሰጪ ሆኖ የሚተካ ቁስለኛ የሚያነሳ የህዝብ ሀብት ዘርፎ የሚሸሽና የሚያወድም ሆኖ የተደራጀ ነው ያለ ሲሆን፣ ሶስተኛው ለቀጣይ ግዳጅ ተዘጋጅቶ የሚጠብቅ አድርጎ ህዝቡን የቡድን ፍላጎቱን ማስፈጸሚያ መሳሪያ እንዲሆን ወደ ጦርነት ማግዶታል ብለዋል። የወገን ኃይል የውጊያ ሀሳብ የሚወራረደው ባሰለፍከው ቁጥር ብቻ ሳይሆን በሚቀርህ ኃይልም ጭምር መሆኑ አውቆ የጠላት ኃይል ቀጣይ ጦርነትን ሊሸከም በማይችልበት ሁኔታ እየተደመሰሰ ይገኛል ብለዋል። የጠላት ፍላጎት በከሃዲ መሪዎቹ ቀንም ጭምር ቆርጠው ከዚህ እንገባለን እንዲህ እናደርጋለን ያሉትን ፍላጎት ሰራዊቱ በከፍተኛ ተጋድሎ እያመከነው ይገኛል ብለዋል። የተለያዩ የክልል ጸጥታ አካላት ተጋድሎ እና የህዝቡ ድጋፍ ተጠናክሮ የቀጠለ ሲሆን ወደ ደሴና ኮምቦልቻ ሰርገው የገቡ 17 ውዥንብር ፈጣሪዎችን በቁጥጥር ስር ማድረጉን ገልጿል። የአማራና የአፋር ወጣቶች ከሰራዊታችን ጋር እንደ ክልል ልዩ ኃይላችንና ሚሊሻም ግንባር ድረስ በመፋለም ላይ ናቸው ያለው የመከላከያ መግለጫ፣ ጀግናው አየር ኃይላችንም ለምድር ኃይሉ ከሚሰጠው ድጋፍ በተጨማሪ በጥልቀት እየገባ የጠላትን የመሳሪያ ማከማቻ፣ የጥገና ቦታዎችን፣ ማሰልጠኛዎችን፣ የማዘዣ ጣቢያዎችንና የሎጂስቲክ አቅርቦት የሚያቀርቡና ሀብት የሚያሸሹትን ተሽከርካሪዎች እንዲሁም ከባድ መሳሪያዎቻቸውን ማውደም ችሏል ብሏል። ይህ በጥንቃቄ ተጠንቶ የተለየ ወታደራዊ ኢላማ በመሆኑ ጠላት የተለመደ ጩኸቱን እንዲያሰማ ያደረገው ስኬታማ ምት ነው ያለው መከላከያ፣ ወደፊትም ጥቂቶች ለህግ ባለመገዛት በኃይል ከውስጥና ከውጭ ኃይሎች ጋር አብረው ኢትዮጵያን ለማፍረስ ቢጥሩም እኛ ልጆቿ እንዳያፈርሷት እናደርጋቸዋለን፣ የህዝባችንም እንባ ይታበሳል ብሏል መከላከያ። ይህ በእንዲህ እንዳለ ዛሬ ለሶስተኛ ጊዜ በመቀሌ የአየር ጥቃት የተፈጸመ ሲሆን ጥቃቱ የሽብር ቡድኑን ለማዳከም የታለመ እንደሆነ የኮሚኒኬሽን ጉዳዮች አገልግሎት ሚኒስትር ዶክተር ለገሰ ቱሉ ተናግረዋል። ዛሬው የአየር ጥቃት ቀደም ሲል የሰሜን እዝ ይገለገልበት የነበረና አሁን የህወሓት ኃይሎች በሚጠቀሙበት የጦር ሰፈር ላይ ያነጣጠረ እንደሆነ ታውቋል። አየር ጥቃቱ ኢላማውን ያሳካ ነው ያሉት ሚኒስትሩ የህወሓት ቃል አቀባይ አቶ ጌታቸው ረዳ በበኩሉ የዛሬውን የአየር ጥቃት የጦር አውሮፕላን በመቀሌ ከተማ ላይ ሲያንዣብብ ከቆየ በኋላ በርካታ ሙከራዎች ቢያደርግም አንዳችም ኢላማ ሳይመታ ተመልሷል ሲል ለሮይተርስ ምላሽ ሰጥቷል። ይህ ሬዲዮ ወቅታዊ መረጃ ምንጭ ነው። ሰሞኑን በህዝባዊ የድጋፍና የተቃውሞ ሰልፍ የተናወጠችው ጎረቤት ሱዳን ችግሮቿን ለመቅረፍ ምዕራብ
ምዕራባውያን ሸሪኮቹም በማራቶን ሩጫ ላይ መሆናቸው ተሰማ። የአረብ ኤሚሬትም ወደ ካርቱም የሚያደርገው በረራውን አቋረጠ። ዛሬ ካርቱም ውስጥ ለተቃውሞ ሰልፍ የወጡ በሾች የተቆጠሩ ሰልፈኞችም ለሲቪል አስተዳደር ሙሉ ድጋፋቸውን የሰጡ ሲሆን የወታደራዊ ክንፍ ኃላፊው ጀነራል አብዱል ፈታህ አልብራህማንና ምክትላቸው ጀነራል መሐመድ ደጋሎም ከስልጣን ባስቸኳይ እንዲወርዱ ሰልፈኞቹ ጠይቀዋል። በውጥረት ላይ የሚገኘው የሱዳን ፖለቲካን ለማለዘብ የአሜሪካ መንግስትም የአፍሪካ ቀንድ ልዩ ልዑክ የሆኑት ጄፍሪ ፌልስማን በነገው ዕለት ካርቱም ይገባሉ ተብሎ እንደሚጠበቅ ብሉምበርግ የዜና አገልግሎት ዘግቧል። እንደ አሜሪካ ሁሉ የሱዳን የቅርብ ሸሪክ የሆነችው እንግሊዝና ሌሎችም ምዕራባውያን አገራት ልዩ ልዑካኖቻቸውን ወደ ካርቱም በመላክ በወታደራዊውና በሲቪል መራሹ የሱዳን የሽግግር መንግስት መካከል የተፈጠረውን ተቃርኖ ለማለዘብ በከፍተኛ ሩጫ ላይ መሆናቸውን ከካርቱም የወጡ ዘገባዎችም ይገልጻሉ። በዚህ እንዳለም በካርቱም ሱዳን የተከሰተውን የፖለቲካ አለመረጋጋት ያሰጋው የኤሚሬትስ የአየር መንገድ ወደ ካርቱም የሚያደርገው በረራውን ለዛሬና ለነገም እንዲቋረጥ በማድረግ በቀጣይነትም ሁኔታውን በቅርብ ርቀት እየተከታተለው እንደሆነ ለደንበኞቹ አስታውቋል። መንግስት ክተት ከማወጅ ጎን ለጎን ለፋኖ መሳሪያ እንዲያስታጥቅና ፋኖና አማራ ህዝብ ላይ የሚያደርገውን አሻጥር እንዲያቆም ጥሪ ቀረበ። የመከላከያ ከፍተኛ ጀነራሎች ሳይቀር በጉዳዩ ላይ አስተያየት መስጠት ጀምረዋል። የህወሓት በሰሜን ወሎ የሚያደርጋቸው እንቅስቃሴዎችን ተግባራዊ እርምጃ ለመወሰድ ተከትሎ በተለይም ወደ ደቡብ ወሎ የሚያደርገውን እንቅስቃሴ ለመመከት መንግስት ያወጣውን ተጨማሪ የክተት ጥሪ ተግባራዊ ለማድረግ ለፋኖና ለሚሊሻው መሳሪያ መስጠት አለበት የሚሉ የመከላከያ ሰራዊት መኮንኖች ጭምር አስተያየት መስጠት መጀመራቸውን ከመከላከያ የሚወጡ መረጃዎች ይገልጻሉ። የራያ ማንነት አስመላሽ ኮሚቴ ህዝብ ግንኙነት ኃላፊ የሆነው ፋኖ የሰጠው አስተያየት ሰፊ መነጋገሪያ መሆኑ ተገልጿል። መንግስት መሳሪያን ቆለ ህወሓት እየተሰጠ በሴራና በተንኮል የአማራን መሬት እንዲወሩ መደረጉን በግልጽ በመናገር ዛሬም ድረስ ለፋኖ መሳሪያ ማስታጠቅ እንደማይፈልግና ሆን ተብሎ አማራ እንዲጎዳ እየተሰራ ያለው ስራ አግባብ እንዳልሆነ ከመከላከያ ሰራዊት የኦሮሞ፣ የጉራጌ፣ የሌላውን ብሔር አባላት እየሞቱ ያሉ እንዳሉ ሁሉ የኦነግን አላማ ለማስፈጸም በመከላከያ ውስጥ ተሰግስገው የገቡ ሲኖሩ የአማራ ክልል ባለስልጣናት ምን ይሰሩ ነበር በማለት ጥያቄ የጠየቀው ይኸው ፋኖ አስተያየቱ በመከላከያ መኮንኖች ጭምር መነጋገሪያ መሆኑ ተገልጿል። እኛ ከመንግስት ስንቅ አንፈልግም፣ ከመንግስት ብስኩት አንፈልግም። የምንፈልገው ድሽቃና መትረየሳላቸው እሱን ይስጡን፣ ከዛ በኋላ ህወሓትን አንድ ወር እንተያያለን። እዚህ ቀደም በ15 ቀን ውስጥ ሚሳይል ጭምር ታጥቆ የነበረውን ህወሓት ደምስሰናል። አሁን እንዴት ከሐምሌ 5 ጀምሮ ዛሬ ድረስ ጦርነቱ ይቀጥላል በማለት ጥያቄ አንስቶ ኢትዮጵያ እንዳትፈርስ የሚፈልግ ኢትዮጵያዊ ሁሉ መንግስትን ይጠይቀው፣ 4000 የሚሆኑ የህወሓት ያሰማራቸው ወጣቶች መፍቻ ይዘው እየጠበቁ ነው፣ ኮምቦልቻ ውስጥ ያሉ ፋብሪካዎችን ነቅሎ ለመውሰድ መዘጋጀታቸውን በመጥቀስ መንግስት ይሄን ከማድረጉና ሀገሪቷ ከመፍረሷ በፊት ሊያስብበት ይገባል ሲል ጥሪ አቅርበዋል። ይቺ ጦርነት ወደ ወሎ የገባች እንደሆነ ይኸውልህ፣ ከመርሳ ማዶ 4000 ኃይል መፍቻ ይዞ የተቀመጣለ፣ ኮምቦልቻና ደሴ ያሉ ፋብሪካዎች ነቃቅሎ ሊወስድ። ይቺ ነገር የተደረገች እንደሆነ ጠላታችን ውሃት አይደለም። መሳሪያ ስጡንና ቁሙ እናሳያቸው። ራያ በቅርብ ተሰብረው ገብተዋል። የእኛ ወንድሞች ገብተዋል። ያልነበርኩ በ150 ወታደር ከተማዋን ነጻ ወጥቷል። የሚተኩሱበት ጥይታ እነዚህ አካላት ድሽቃና መትረየስ ስጡን ነው የሚሉት። ሬሽን ስፈሩልን አይሉ። ማን ይስጣቸው? ስጠኝ ልሙት ብለህ በቃ ኢህአዴግ የብልግናው መሰላል በፈለክበት ሁኔታ እንኳን መሞት አትችልም። በመጠለያ ጣቢያዎች የሚገኙ ወጣቶችም ወደ ግንባር እንዲዘምቱ ጥሪ ያቀረበው ሄውፋኖ ለወጣቶች በምንም መንገድ እርዳታ እንዳይሰጥና አማራው፣ ኦሮሞው፣ ጉራጌው፣ ሶማሌው እየሞተ ወጣቶችን በተፈናቃይ ስም አስቀምጦ መቀለብ በአማራ ላይ የሚሰራው ሌላው በደል መሆኑን ገልጿል። የአማራ ክልል ባለስልጣናት አስቀድሞ ለህወሓት አሁን ደግሞ ለተረኞቹ ታዛዥ ናቸው በማለት ድርጊታቸውን ነቅፈዋል። የመከላከያ ሰራዊት አመራሮች ለፋኖና ለሚሊሻ አባላቱ መሳሪያ እንዲሰጥ ዛሬ ጥያቄ ያቀረቡ ሲሆን ከዚህ ቀደም ጠቅላይ ሚኒስትር አብይ አህመድ ካላዘዙ በስተቀር አይሰጥም ተብሎ በተደጋጋሚ ፋኖች አስታጥቁን አስታስጨርሱን እያሉ ያቀረቡት ጥያቄ ተቀባይነት ማጣቱን ጠቅሰን ደጋግመን መዘገባችን ይታወሳል። ከቻለ መንግስት አንድ ነገር ነው የምንጠይቅ፣ ትጥቅ ይስጠን። ምንም አንፈልገውም። በአንድ ወር ጊዜ ውስጥ ምን እንደምናደርግ እናውቃለን። ትጥቁን እንዲሰጠን የምትችሉትን አድርጉል። ወድቆ ለሚቀረው መሳሪያ እየተነፈግንና ያለ ነው። ጥይትና መሳሪያ ይስጡን፣ ሀገራችን ነጻ እናወጣለን። ሌላው የኢትዮጵያ ህዝቦች አብረው ቆመው ይቺ ሀገር እንዳትፈርስ የኢትዮጵያ መንግስትን ሊያስጠነቅቁ ይገባቸዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። የፊታችን ቅዳሜ በአሜሪካ ሲያትል እኔም ለወገኔ እያነብስክስታ የሙዚቃ ኮንሰርት ሁላችሁም እንድትገኙ በዚሁ አጋጣሚ ጥሪዬን ማስተላለፍ እፈልጋለሁ። ለኢትዮጵያ ሀገራችን ሉዓላዊነት፣ ለህዝቦቻችን አንድነት ሲል ቤተሰቤን፣ ልጄን፣ ሚስቴን፣ ማቄ ጨርቄን ሳይድ ህይወቱን መተኪያ የሌለውን ውድ ህይወቱን የሚሰዋልን ወገናችንን እኔም በሙያዬ እኔም ባለኝ ነገር አለሁልህ ልንለው ይገባል። ሁላችንም የፊታችን ቅዳሜ ኦክቶበር 23 በአሜሪካ ሲያትል እንገናኝ። ሁላችሁም እዛው እንድትገኙ
አደራ ማለት ፈልጋለሁ። በዚሁ አጋጣሚ በጣም የምንወዳቸው የምናከብራቸው ኢትዮጵያውያን ድምጻውያን እና ይሁኔ በላይ ማሃሪ ደገፋ ብርሃኑ ተዘራ ያምቡሌ ብርሃኑ ብዙ ስራዎችን ማሉት እና ፋሲል ደሞዝ ሌሎችም አሉ። በኪቦርዲስት በጣም የምንወደው የምናከብረው ወንድማችንም እዛው ይገኛል። እጅግ ያማረ የደመቀ ፕሮግራም እንደሚሆን በርግጠኝነት መናገር ይችላል። በዚህ በኩል ይሄንን ፕሮግራም ያስተላልፋችሁ ለዚህ ፕሮግራም ደፋቀና ያላችሁ ውድ ኢትዮጵያውያን ከልብ ያመሰግናለሁ። ሁላችንም እዛው እንገናኝ የፊታችን ቀዳሜ ኦክቶበር 23 በሲያትል። መልካም ጊዜ መልካም ቆይታ ይሁንልን። ድምጻዊ መላኩ ቢረዳናኝ ሀገራችንና ህዝባችን ሰላም ያደርግልን የተሻለ ዘመን ላይ እንድንደርስ ፈጣሪ ይርዳንላለሁ። ከኮምቦልቻ ወደ አዲስ አበባ ከሚገባው በላይ ታሪፍ በማስከፈል እንቅስቃሴ ላይ ተሰማሩ አሽከርካሪዎችና ባለንብረቶች ላይ እርምጃ እንደሚወሰድ ተገለጸ። በአማራ ክልል ደቡብ ወሎ ዞን ከምትገኘው ኮምቦልቻ ከተማ ወደ አዲስ አበባ ለመጓዝ የተሽከርካሪ ጥረት መፈጠርን ምክንያት በማድረግ ከመደበኛው ታሪፍ ከ3ና 4 ጥፍ በላይ በማስከፈል ላይ ተሰማሩ የተሽከርካሪ ባለንብረቶችና አሽከርካሪዎች ላይ የአካባቢው አስተዳደር እርምጃ እንደሚወሰድ ዛሬ አስጠንቅቋል። በአካባቢው ያለውን የጦርነቱ ጥረት ተከትሎ ወደ አዲስ አበባ ለመሄድ ፍላጎት ያላቸው ወገኖች ቁጥር መብዛትን ተከትሎ የተሽከርካሪ ጥረት በመፈጠሩ አጋጣሚውን በመጠቀም አሽከርካሪዎችና ባለንብረቶች ከ4ና 5 በላይ እጥፍ ታሪፍ በማስከፈል መሰማራታቸውን የከተማው አስተዳደር ገልጿል። በሚኒባስ ከኮምቦልቻ ወደ አዲስ አበባ ለሚደረገው ጉዞ ወትሮ ከሚከፈለው በላይ እስከ 1200 ብር ድረስ መንገደኞች እየጠየቁ መሆናቸውን በተለያዩ መንገዶች እየገለጹ ነው። ይሄ ከመደበኛው ዋጋ ከ5 እጥፍ በላይ ሲሆን በሀገር አቋራጭ አውቶቡሶች ከ200 ብር ባነሰ ታሪፍ ይሰጥ የነበረ አገልግሎትን አጋጣሚውን በመጠቀም እስከ 1000ና 1200 ድረስ መጠየቁ አግባብ አይደለም የሚለው ቅሬታ እያደገ መጥቷል። አሽከርካሪዎች ከአቅም በላይ መጫንና እጥፍ ማስከፈልን በተመለከተ የከተማው አስተዳደር በድርጊቱ ላይ በተሳተፉት ላይ እርምጃ እንደሚወስድ አስጠንቅቋል። ከኮምቦልቻ ወደ አዲስ አበባ የሚደረገው የአየር በረራ ከሰኞ ጀምሮ መቋረጡን መረጃዎቻችንን ጠቅሰን መዘገባችን ይታወሳል። መንግስት በይፋ እስካሁን የአየር በረራ መቋረጡን አልገለጸም። ይህ በእንዲህ እንዳለ ህወሓት በተለያዩ አቅጣጫዎች የከፈተው ጥቃት ኮምቦልቻና ደሴ ከተማን ለመቆጣጠር ያለመ መሆኑን ተከትሎ በከተማዋ በተፈናቃዮች ስም አስርጎ ያስገባቸው ሰርጎ ገቦችን ለመለየት ሰፊ ስራ እየተሰራ ሲሆን በደሴ ከተፈናቃዮች ጋር ተቀላቅለው የገቡ ሰርጎ ገቦች መያዛቸውን ፖሊስ አስታውቋል። የሽብር ቡድኑን ተልዕኮ ይዘው ተሰማርተዋል የተባሉት እነዚሁ ሰርጎ ገቦችን በቁጥጥር ስር መዋሉን የደሴ ከተማ ፖሊስ ዛሬ ገልጿል። ፖሊስ መምሪያ ኃላፊ ኮማንደር መሐመድ አበጋዝ እንደተናገሩት ፖሊስ ከሌሎች የጸጥታ መዋቅሮች ጋር በመሆን እያካሄደ ባለው የማጣራት ስራ የሽብር ቡድኑን ተልዕኮ የያዙ ሰርጎ ገቦች በቁጥጥር ስር የዋሉ ሲሆን እነዚሁ ሰርጎ ገቦች ከተፈናቃዮች ጋር ተቀላቅለው መግባታቸውን ገልጿል። በአሁኑ ወቅት ፖሊስ በቁጥጥር ስር የዋሉ ሰርጎ ገቦች ላይ ምርመራ እያካሄደ ሲሆን በየቀኑ ወደ ከተማው የሚገቡ ተፈናቃዮች ቁጥር በርካታ ከመሆኑና በድብቅ የሚንቀሳቀሱ እንደመሆናቸው ፖሊስ ሁሉንም ነገር መከታተል ስለማይችል የከተማዋ ነዋሪና ተፈናቃዮች ሰርጎ ገቦችን ለመለየት የሚደረገውን ጥረት እንዲያግዙ ጥሪ አቅርበዋል። ይህ ህብር ሬዲዮ ቁታይ መረጃ ምንጭ ነው። በኢትዮጵያ ውስጥ ከፍተኛ የፖለቲካ ያለመረጋጋትና የደህንነት እጦትም ከሚታይባቸው ክልሎች መካከል አንዱ የሆነው የቤንሻንጉል ጉሙዝ ክልል ለተፎካካሪ ፓርቲ አባላት ስልጣን ማጋራቱን ገለጸ። የክልሉ ርዕሰ መስተዳደር አቶ አሻድሊ ሐሰን ለመገናኛ ብዙሃናት እንደተናገሩትም በክልሉ በመጪው ታህሳስ ወይም ዲሴምበር 30/2001 ኤሮፓ አቆጣጠር ይካሄዳል ተብሎ በሚጠበቀው 6ኛ ጠቅላላ ምርጫ ተካሂዶ አዲስ ክልላዊ አስተዳደር እስከሚመሰረት ድረስ 6 የተፎካካሪ ፓርቲ አባላት ሹመት እንዲሰጣቸው ተደርገዋል ብለዋል። ጊዜያዊ ሹመት ካገኙት የተፎካካሪ ፓርቲ አባላት ውስጥ ከባሮ ዲሞክራቲክ ፓርቲ አቶ አመንቴ ገሹም፣ የክልሉ መሬት አስተዳደርና የኢንቨስትመንት ጽህፈት ቤት ቢሮ ኃላፊ አቶ መልካሙ ጅራ፣ የመተከል ዞን ገንዘብና ኢኮኖሚክ ልማት መምሪያ ኃላፊ ሆነው ተሾመዋል። ከቤንሻንጉል ህዝብ ነጻነት ንቅናቄ አቶ አብዱል ሰላም ሸንገል የክልሉ መንገድና ትራንስፖርት ቢሮ ኃላፊ ሲሆኑ፣ አቶ መርቀኔ አዙቤር የክልሉ ዲያስፖራ ጽህፈት ቤት ኃላፊና አቶ መሐመድ እስማኤል የክልሉ ትምህርት ቢሮ ኃላፊ ሆነው እስከ መጪው የምርጫ ጊዜ ድረስ እንዲያገለግሉ ተሾመዋል ተብሏል። ከላይ ስማቸው የተጠቀሱት የተፎካካሪ ፓርቲ አባላትም በክልሉ ውስጥም ለአመታት የዘለቀው የመልካም አስተዳደር እጦትን፣ ዘርን ማዕከል ያደረገ ጥቃትን፣ ሞትንና መፈናቀልን በማስቆም ረገድ ስለሚኖራቸው አውንታዊ አስተዋጽኦ ምን ያህል እንደሚሆን ለጊዜው አልታወቀም። በክልሉ ውስጥም ለፓርላማ አባልነት በወንበራ ወረዳ ውስጥ ለመወዳደር የተመዘገቡት የአማራ ብሔራዊ ንቅናቄ አብን አባል የነበሩት አቶ ብርሃኑ አሻፍራው ባለፈው ሚያዝያ 2001 ኤሮፓ አቆጣጠር ከቤንሻንጉል ጉሙዝ ክልል የደህንነት ሰዎች ጋር ንክኪነት ባላቸው ሰዎች መተከል ዞን ውስጥ መገደላቸውና አሟሟታቸውን ፖለቲካዊ አንድምታ እንዳለው አብን በወቅቱ ያወጣውን የተቃውሞ መግለጫን ዋቢ አድርገን መዘገባችን ይታወሳል። የእስክንድር የግፍ እስር በድብደባ
በመታጀቡ የነውር ብቻ ሳይሆን የፍትህ ስርዓቱ ዛሬም ነጻ ለመውጣቱ ማሳያ ነው ሲል ታዋቂው የሰብአዊ መብት ተሟጋች ድርጊቱን ተቃወመ። በርካቶች በማህበራዊ ሚዲያ በእስክንድር ላይ የተፈጸመውን ድብደባ ተቃውመዋል። የባልደራስ ለእውነተኛ ዲሞክራሲ ፓርቲ ፕሬዝዳንት የሆነው እስክንድር ነጋ ላይ በእስር ቤት የተፈጸመውን ድብደባ ተከትሎ የእስክንድር የግፍ እስር በድብደባ መታጀቡ የነውር ብቻ ሳይሆን የፍትህ ስርዓቱ ዛሬም ነጻ ለመውጣቱን ነው የሚያሳየው በማለት ኢትዮጵያ የሰብአዊ መብት ተሟጋቾች ማህበር ዋና ዳይሬክተርና የምስራቅ አፍሪካ የሰብአዊ መብቶች ተሟጋቾች ማህበር የአፍሪካ ህብረት ተወካይ ሆነው የመብት ተሟጋቹ ያሬድ ኃይለማርያም ድርጊቱን ተቃውመዋል። እስክንድር ለእውነት ለፍትህና ለሰብአዊ መብት መከበር በፍጹም ሰላማዊና ስልጡን በሆነ መንገድ የታገለ ነው። ለአንድ ዓመት በአንካሴ የተጓዘው የፍትህ ሂደት ረብ የለሽ በሆነ የአቃቤ ህግ ምስክሮች አቀራረብ ንትርክ በመጓተቱና እነ እስክንድር የተፋጠነ ፍትህ የማግኘት መብታቸውን ተነፍገው መቆየታቸውን የጠቀሰው የሰብአዊ መብት ተሟጋቹ ያልበቃ ብሎ በእስር ቤት ውስጥ ድብደባና እንግልት እንዲደርስበት ማድረግ ዛሬም ፍትህ እንደ መሳሪያ እየዋለ ነው ወይ ያስብላል ሲል ጠይቋል። በሽብር የተፈረጁ የኦነግ ሸኔ አባላትን በሰላም ለመታገል ሀሳብ ቀይረዋል ብሎ አበባ ይዞ የሚቀበል መንግስት ለእነ እስክንድር ነጋ የሰላም በር ማጣቱ ሌላው የሀገሪቱ የፖለቲካ የሚጎዳ መጥፎ አካሄድ ነው ብለዋል። እስክንድር ላይ ድብደባ የፈጸሙ አካላት በአስቸኳይ በህግ ሊጠየቁ ይገባል፣ ፍትህ ለእስክንድር ነጋ ሲል ጥሪውን አቅርቧል። በርካቶች የእስክንድር ነጋ መደብደብ ይፋ ከሆነ ጀምሮ በማህበራዊ ሚዲያ ተቃውሟቸውን እየገለጹ ሲሆን አንዳንድ የስርዓቱ ደጋፊዎች ሁኔታውን አይተው እንዳላየ አልፈዋል። ይህ በእንዲህ እንዳለ በእስክንድር ላይ የተፈጸመውን ድብደባ ተከትሎ ድብደባው የተፈጸመው በትላንትናው ዕለት የአቃቢ ህግ ሐሰተኛ ምስክር በእስክንድር ላይ ከሶስት ወር መጓተት በኋላ ለመጀመሪያ ጊዜ ከመሰከረ በኋላ ነው። ፋንታውን አሰፋ ደበሌ በማለት በተቀየረ ስሙ በአዲስ ማንነት ብቅ ያለው ምስክር በወንጀል ተጠያቂ የነበረ ብቻ ሳይሆን ታስሮ የተፈረደበት ከዚህ ቀደም የፖለቲካ እስረኛውን አንዱዓለም አራጌን በእስር ቤት ለመግደል ሙከራ ያደረገ ጭምር እንደነበር ታውቋል። ይህ ግለሰብ በትላንትናው ዕለት እስክንድር ነጋ መስጊድ እንዳቃጥልና የቀድሞ የአዲስ አበባ ህገወጥ ከንቲባ ኢንጂነር ታከለ ኡማን እንድገድል አዞኛል በማለት በሐሰት ከመመስከሩም በላይ እስክንድር ነጋን አገኘሁበትና ትእዛዝ ተቀበልኩበት ያለውን በግልጽ ሲያምታታ ተስተውሏል። ከእስክንድር ጋር በእስር ቤት እንተዋወቃለን ያለው ምስክር እስክንድርን ያስተዋወቀኝ ጓደኛ ነው ካለ በኋላ ጓደኛ ማን ይባላል ሲባል ስሙን አላውቀውም በማለት በትላንትና የሐሰት ምስክሩ በፍርድ ቤት በእነ እስክንድር ጠበቆች የቀረበለትን ጥያቄ መመለስ አለመቻሉ በግልጽ ተስተውሏል። ፍርድ ቤቱ አሁን ከሚጠሩበት ስም ሌላ መጠሪያ ስም አለዎት ወይ ተብሎ የተጠየቀው የአቃቢ ህግ ምስክር በሰፈር ይባስ ይሉኛል በማለት አስቀድሞ ሲጠራበት የነበረውን ስም የሰፈር ስም ብቻ አድርጎ ለማቅረብ ሞክሯል። የሰፈሬ ነው ባለውና ቀደም ሲል መጠሪያው በሆነው ስም ተከሶ ተፈርዶበት እንደነበር ይታወሳል። ጠቅላይ አቃቢ ህግ አስቀድሞ እነ እስክንድር ነጋ የአርቲስት አጫሉ ሁንዴሳ እንግድያ ተከትሎ አዲስ አበባ ውስጥ ተፈጠረ ላለው ብጥብጥና ብጥብጡን ተከትሎ ለጠፋው የሰው ህይወትና ንብረት ተጠያቂ አድርጎ እንደነበር በክሱ ማንሳቱ ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ስሜ ሃይማኖት በዛብህ እባላለሁ። በሲያትል ነዋሪ ነኝ። በሲያትል ኦክቶበር 23 የሙዚቃ ኮንሰርት ተዘጋጅቷል። ይህንን የሙዚቃ ኮንሰርት ካዘጋጁት ውስጥ አንዷ ነኝ። ያው እንደሚታወቀው ጊዜው የምንዘፍንበት ባይሆንም በአንድም ሆነ በሌላ ወገኖቻችንን አቅማችን በሚችለው ማገዝ ስላለብን ይህንን የሙዚቃ ኮንሰርት አዘጋጅተናል። ገቢውም አሁን ባለው ሁኔታ ከፍተኛ ችግር ላይ ያሉት በወሎ የሚገኙት ወገኖቻችን ስለሆኑ ገቢው ወደዛ የሚሄድ ይሆናል። ስለዚህ በሲያትል እና አካባቢ የምትገኙ ኢትዮጵያውያን በቦታው በመገኘት ወገኖቻችንን እንርዳ። በተለያየ ምክንያት መገኘት የማትችሉ ደግሞ ትኬቶቹ በሀበሻ ስቶሮች እና ሬስቶራንቶች በሲያትል ስለሚገኙ እየተሸጡም ስለሆነ ትኬቱን በመግዛት እገዛ እንድታደርጉ ስንል በተጎዱ ወገኖቻችን ስም እንጠይቃለን። ያው በፍላየሩ ላይ እንደተመለከታችሁት በዝግጅቱ ላይ የተለያዩ ድምፃውያን ይገኛሉ። መሀሪ ደገፋው፣ ፋሲል ደሞዝ፣ ይሁኔ በላይ፣ መላኩ ቢረዳ፣ ብርሃኑ ተዘራ፣ በሲያትል ነዋሪ የሆነው ቢኒያም እና ኪቦርዲስቶች አሉ። ሌሎችም ድምፃውያን ሊኖሩ ይችላሉ። ፕሮግራሙ በፎር ፒኤም የሚጀምር ይሆናል። ሌላም ኢንተርቴንመንት ይኖረናል። ዲነር አለ። ሌሎችም ዝግጅቶች ይኖራሉ። ስለዚህ መምጣት እና መገኘት የምንችል በቦታው ተገኝተን ወገኖቻችንን እየተዝናናን እንርዳ። አመሰግናለሁ። እግዜር ይስጥልኝ። እዛው እንገናኝ። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦች እና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ ኦፊሻል ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። በድጋሚ እናመሰግናለን። ጤና ይስጥልን።